ምን ሰነበታችሁ ቅዱሳን ዛሬ ለመስጠት ያሰብ ነው ማሳሰቢያ ወይም መግለጫ ከወንጌል ስርጭት ጋራ የተገናኘ ነው ያው አባቶቻችን በዋናነት ያተኩሩ የነበረው በወንጌል ላይ ነው በወንጌል ስርጭት በወንጌል ስብከት ላይ ያተኩሩ ነበር በዚህ ምክንያት እኛም ወንጌል ደርሱን ጌታን የግል ዳኝ አድርገን ተቀብለን ህይወታችን ሰምረል የዘላለም ህይወትን አግኝተናል በህይወት መጽሐፍ ስማችን ተጽፏል እንደዚሁ ጌታ ኢየሱስ ክርስቶስ ያዘዘን ትእዛዝ እና ትልቁ ተልእኮ የሚባለው ሂዱ ወንጌልን ለፍጥረት ሁሉ ስበኩ በወልድ በመንፈስ ቅዱስ ስም እያጠመቃቸኋቸው እና እያስተማራቸኋቸው ደቀ መዛሙርት አድርጓቸው የተባለ ታላቅ እና እኛ የተጠራንበት ተሊኮ በኢየሱስ ክርስቶስ ማቴዎስ ወንጌል ውስጥ የተጻፈው እሱ ነው ይሄ ተሊኮ እስከ አለም ፍጻሜ ድረስ የሚሄድ ነው ወንጌልን ላላመኑ ሰዎች ማዳረስ የሁላችንም ዋና ተልኳችን ነው ዋና ተግባራችን ነው ይህንን ተግባር መፈጸም ይኖርብናል ይህን ነገር ማሳካትም ይጠበቅብናል አሁን ዋና ጽፈት ቤት ደረጃ ከሐምሌ አንድ እስከ ሰባት ድረስ የወንጌል ሳምንት ተብሎ የተደነገገ የተወሰነ አለ በዚህ ወቅት ሁሉም የቃለ ህይወት መን ሁሉም አባል ቢያንስ በቀን አንድ ሰው ለአንድ ሰው መመስከር አለበት ሰባቱንም ቀን አንዳንድ ሰው ቢያንስ መመስከር አለበት እንድ ማጠቃላያ ላይ ደግሞ የሚያስፈልገው ለወንጌል ስርጭት ወደ ደቀ መዝሙርነትን ለማያሸጋገር የሚያስፈልግ በዋናነትም ወንጌልን ለማዳረስ ገንዘብ ማዋጣት ሊያስፈልግ ይችላል ይህንን ገንዘብ የዛን ደርስ ማጠቃላይ ላይ ለዚህ አገልግሎት የሚውል ፋንድ ሬዝ የማድረጉን ነገር ገንዘብ የማሰባሰቡን ሀብት የማሰባሰቡን ነገር አጠናክሮ መቀጠል ያስፈልጋል ይሄ እንደ ቤተክርስቲያን እና ቤተክርስቲያን ደረጃ እንደ ኮሚቴም የተስማማንበት የተወሰነ ጉዳይ ስለሚሆን ይህንን ነገር ወደ ተግባር መቀየር ያስፈልጋል ሁላችንም ያው እንደምናስታውሰው በቃለ ህይወት ቤተክርስቲያን የስልታዊ ቅድ ላይ የመጀመሪያው የትኩረት መስክ የመጀመሪያው ግብ ራሱ ወንጌል ስርጭት ነው ይሄ ስራ ከተጀመረ ሶስት አመት ሆኖታል ይህን ነገር እንቀጥላለን እስከ ፍጻሜው ድረስ ይህን ነገር ማድረግ ደግሞ ጥፍ ማድረግ ደግሞ በጣም ከባድ ነገር አይደለም አንድ ሰው የተወሰኑ ሰዎች ላይ አተኩሮ ከመሰከረ የሚሳካ ጉዳይ ስለሆነ ከስትራቴጂያችንም ጋር አብሮ የሚሄድ ተሊኮ ስለሆነ ጉዳይ ሀምሌ አንድ እስከ ሰባት በተወሰነው መሰረት ይህንን ነገር አጠናክረን እንድንቀጥል በኢየሱስ ክርስቶስ ስም ልናሳስብ እንወዳለን በጣም ትልቅ ተልቆ ነው መቸም እግዚአብሔር ህይወት በዚህ ምድር ላይ እንድንቆይ ካደረገ ጤንነት ከሰጠን ተልቋችን እሱ ስለሆነ እዚህ ላይ ችላ ማለት በጣም ተገቢ አይደለም ዋና ነገራችንን ነው ምንስተው እና ከዚህ አይነት ስህተት መታቀብ አለብን መስተካከል አለበት ማንኛውም ነገር ወደዚህ ወደ ዋና ተሌኮ ላይ ማተኮር በጣም አስፈላጊ ነገር ነው ቀዝ ሌሎች ነገሮች ከሱ በኋላ የሚመጡ ናቸው ዋና ነገራችን ጥሪያችንም ሄን ስለሆነ ይህንን ጉዳይ የጌታ ኢየሱስ ክርስቶስን ዳግም ምጽት የምናፋጥነው ይህንን ተግባር ማድረግ በሚገባን ልክ እና ፍጥነት ማድረግ ከቻልን ነው ወንጌል ደግሞ በጣም ብዙ ቦታ ገና ነው በጣም ገና ነው በከተማም በገጠር ምናልባትም ሰብሰብ ብለን ስንታይ ወንጌል ለብዙ ሰው የደረሰ ይመስላል ግን አደለም እንደሱ አደለም እና በከተማም በገጠርም ገና ብዙ እርሻ አለ መታረስ የሚገባው ብዙ መከራ አለ መሰብሰብ የሚገባው ስለዚህ በዚህ ጉዳይ ላይ ሁላችንም ትኩረት ሰጥተን እና ተግተን መንቀሳቀስ በጣም አስፈላጊ ነገር እንደሆነ ማሳሰብ በጣም እንፈልጋለን እንግዲህ ቤተክርስቲያን በዚህ ምድር ላይ ያለችበት ዋናው ተሊኮ ይሄን ስለሆነ ከዚህ ተሊኮ ውጭ ሌሎች ነገሮች ደጋፊ ናቸው ደጋፊ ናቸው ደቀ መዝሙርም ለማድረግ መጀመሪያ ሰው የእግዚአብሔርን ቃል መስማት አለበት ወንጌልን መስማት አለበት ጌታ ኢየሱስ ክርስቶስ መሞቱን ደሞ አፍሰሱን ለማዳን መሆኑን ማመን አለበት መቀበል አለበት ሌሎች ነገሮች ከዛ በኋላ የሚመጡ ነገሮች ናቸው መሰረቱ እዚጋ ስለሆነ ይህንን የወንገድ ስርጭቱን ተግባር ልዩ ትኩረት እንድሰጥ ከሚ አንድ እስከ ሰባት አልን እንጂ ጊዜ ማድረግ የሚገባል የእኛ ተሊኮ ነው ስለዚህ በዚህኛው በሰባት ቀን ጊዜ ውስጥ ሰብሰብ ብለን እና ተሊኳችንን ግልጽ ሆነን ለዚያ ጉዳይ መረባረብን መንቀሳቀስ አስፈላጊ እንደሆነ በድጋሚ ለማሳሰብ ነው ጌታ ብዝቶ ይባርካችሁ ማለት ፈልጋለሁ